ይህ የቤተ ክርስቲያናችን የተዋህዶ ድምፅ ነው ኢየሱስ ክርስቶስ ስማን ማረን ይህ ኃይለ ቃል የምናገኘው በቅዱስ በቅዳሴ መጽሐፍ ላይ ምዕራፍ አንድ ቁጥር ሁለት ላይ የምናገኘው ነው ይሄውም ደግሞ የተናገረው ታላቁ ሊግ ቅዱስ ባስሌዎስ ነው ማን የተናገረው ቅዱስ ባስሌዮስ ነው የተናገረው ባስሌዎስ ማለት ማይቶተ ቤተ ክርስቲያን ማለት ነው ባስሌዮስ ማለት የቤተ ክርስቲያን መብራት የምን መብራት ይህ የቤተ ክርስቲያን መብራት የሆነው ቅዱስ ባስሌዎስ ኢየሱስ ክርስቶስ ወልደ እግዚአብሔር ስምዐነ ወመሃረነ ተቀዳሚ ተከታይ የሌለ ወልደ አብ ወልደ ማርያም ድንግል ኢየሱስ ክርስቶስ ማረን ኢየሱስ ክርስቶስ ስማን ይላል ሰሚ ማን ነው መሐሪ ማን ነው እግዚአብሔር ሰሚ መሆኑን አውቆ እግዚአብሔር መሐሪ መሆኑን አውቆ ቅዱስ ባስሊዮስ በቅዳሴው ላይ ስማን ማረን ይላል እግዚአብሔር ከወላችን ጋር ይሆን ኢየሱስ ክርስቶስ ወልደ እግዚአብሔር ስማነ ወመሐረነ እያለች ቤተ ክርስቲያናችን ስለ ኢየሱስ ክርስቶስ ትሰብካለች ታስተምራለች ምን ትላለች ትሰብካለች ታስተምራለች ከነ ሙሉ ክብሩ ነው እንዳው የምትጠራው ዝም ብላ ዘንጥላ አይደለም የምታነሳው ሙሉ ክብሩን ጠርታ ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብላ ነው የምትጠራው ከነ ሙሉ ክብሩ ነው አያችሁ ልዩነቱ ሌላ ቦታ ጋር ስንሄድ በየፍሬማታው የምንሰማው ኢየሱስ ብቻ ነው አይደል አ ቅጠል የሌለው ግንድ ያምራል ላያምርም አያምርም አይደል ከዚያስ ቅጠል የሌለው ግንድ ከፀሐይ ያድናል ላያድንም አያችሁ ግንድም እንኳ ይህን ያክል ነው ታዲያ ቤተ ክርስቲያናችን ዋናው መሰረቱ ስትጠራው ከነ ሙሉ ክብሮ አድርጋለው ኢየሱስ ክርስቶስ ወለ እግዚአብሔር ስምአነ ወመሐረነ አባቶቻችን ደግሞ እግዚኦ ኢየሱስ ክርስቶስ ሰምአነ ቅዱሰ አቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ስማን ይላሉ በኪዳኑ ላይ ምን ይላሉ አያችሁ ሰሚ እግዚአብሔር ነው መሐሪ እግዚአብሔር ነው ታላቁ ሊቅ ቅዱስ ባስሊዮስ አባቱ ካህን ነው ወንድሞቹም ካህናት ጳጳሳት ናቸው የታደለ ቤተሰብ እንዲህ ነው እንዲያውም አንድ ወንድሙ ጎርጎሪዮስ ይባላል ባስሌዮስም ሲጠራ እህወ ጎርጎሬዮስ ወይም ጎርጎሬዮስ ሲጠራ እህወ ባስሌዮስ ነው የሚባለው እነዚህ ሁለቱ ታላላቅ የቤተ ክርስቲያናችን አባቶች ናቸው ባስሊዮስ የቂሳርያ ኤጲስቆጶስ ነው ታላላቅ ታምራትም ያደረገ አባት ነው ምን ያደረገ አልኳችሁ እስቲ ከተአምራቱ መካከል አንድ ሁለት እናንሳ ቅዱስ ባስሊዮስ ወንድሙ ጴጥሮስ ይባላል ወንድሙ ጴጥሮስ በህግ አግብቶ የኖረ ህግን አክብሮ የኖረ በስርዓተ ቤተ ክርስቲያን የተሞሸረ ነበረ ነገር ግን ቅዱስ ጴጥሮስ የባስሌዮስ ወንድም ነው ልብ በለው ቅዱስ ጴጥሮስ በህግ ቢያገባም እንደ ድሜ ከሚስቱ ጋራ ከባለቤቱ ጋራ በግብረ ስጋ ሳይተዋወቁ አብረው ለዘመናት ኖሩ ይላል እንደማን አልኳቸው? እንደ ቅዱስ ዲሜጥሮስ ዲሜጥሮስ ሌልተ ወይንን አግብቶ ስንት አመት ነው የኖረው እ 15 40 እስቲ ደምሯቸው ስምንት አመት ነው የቆየው ስምንት አመት በአንድ አልጋ 48 አመት በአንድ ምንጣፍ ሲቆዩ በግብረ ስጋ አይተዋወቁም የእግዚአብሔር መልአክ ይጠብቃቸው ነበረ የልቦናቸውን መሻት ሰማያዊ መንግስት መውረስ ነበረ የዚህን ዓለም ያለው እንደስታ ማየት አልነበረም ታሪያ ከዚህ የተነሳ ሰው ያማቸው ነበረ እንዲያውም ትልቁ አመት የተነሳው ጳጳስ ሆኖ በመሾሙ ምክንያት ነው ከሚስቱ ጋር እያደረ ጳጳስ ሆኖ ካህን ሆኖ አንተ ኃጢያተኛና አንቺ ኃጢያተኛ ነሽ እንዴት እኛን ኃጢያተኞች ያደርገናል ብለው ሰዎች በሱ ላይ ተነሱበት ልክ እንደ ድሜ ጥሮስ በቅዱስ ጴጥሮስም ሰዎች ተነሱበት ህዝቡ ሁሉ እያማው ተቸገረ በዚህ ሰዓት ቅዱስ ባስሊዮስ መጸለይ ጀመረ ህዝቡ በኃጢያት ምክንያት እንዳይጎዳ እግዚአብሔር ህዝቡን አይተውምና ማን ህዝቡን አይተው እይገድፎም እግዚአብሔር ለህዝቡ በእንተ አብይ ስሙ ይላል መጽሐፉ መጽሐፈ ሳሙኤል ላይ ስናነብ እግዚአብሔር ስለ ታላቅ ስሙ ብሎ ህዝቡን አይተውም ወገኖችን አይተውም ይላል ያልተወን እግዚአብሔር ስሙ የተመሰገነ ይሁንልን ማነ ያልተወን ሰዎች እኮ ትተውናል ሰዎች በትናንትና ማንነታችን ቀርበውን ነበር ዛሬ ላይ ደግሞ ትተውናል ነገ የሆነ ነገር ሲኖረን ይጠጉናል ስናጣ በዚያ ይርቁናል ስናገኝም ስናጣም የማይተወን ወልደ አብ ወልደ ማርያም ድንግል መድሃን የዓለም ኢየሱስ ክርስቶስ ብቻ ነው ስሙ የተመሰገነ ይሆንልን እስቲ አመስግኖት በዚህ ጊዜ ቅዱስ ባስሌዎስ ህዝቡ በኃጢአት እንዳይወድቅ ጴጥሮስ ያልሠራው ነገር ጴጥሮስ ያላደረገው ነገር ስላለ እሱን ስለሚያውቅ እጬጌነት አይገባው ከሚስቱ ጋር እያደረ ባለ ሕግ ሆኖ እንዲ ሆኖ እየኖረ እንዴት አግብቶ እጬ ይገባዋል እንዴት መሪ ይሆናል ብለው ሲያሙ ጊዜ ቅዱስ ባስሌው ጸለይና የእሱን ንጽሕና ለህዝቡ እንዲገለጥለት አደረገ ክብር ምስጋና ለአምላካችን ይሁን ህዝቡም ይቀርበለን ተሳስተናል አሉት እንደ ድሜጥሮስ ምን አሉት በነገራችን ላይ ኑዛዜ የተጀመረው ድሜጥሮስ ባደረገው ይቅርታና ድሜጥሮስ በገለጠላቸው ለህዝቡ እስከ ዛሬ ድረስ ከባለቤቴ ጋር አብረን ብኖርም በዚህ ጉዳይ ግን አንተዋወቅም ብሎ በተናገረ ሰዓት አባታችን ይቀርበለን ብለው እግሩ ላይ ወድቀው ባደረጉት ጊዜ ነው ኑዛዜ የተጀመረው የቅዱስ ባስሊዮስ ወንድም ቅዱስ ጴጥሮስ ደግሞ እሱም እንደ ዲሜጥሮስ ከሚስቱ ጋር አብሮ ቢኖሩም በስጋ በግብረ ስጋ ስለማይተዋወቁ ንጽህናውን በወንድም በኩል ለህዝቡ እንዲገለጥ ተደረገ አንደኛው ተአምሬህ ነው ማን ያደረገው ይህንን ማን ያደረገው እግዚአብሔር በባስሌዮስ ላይ አድሮ ያደረገው ነው መንክር እግዚአብሔር በላይ ለቅዱሳን ይሁ እግዚአብሔር በቅዱሳኑ ላይ ምንድን ነው ድንቅ ነው አያችሁ በወዳጆች ላይ እግዚአብሔር እያደረ ስራ ይሰራል ግሩም የሆነ ድንቅ የሆነ ስራ ይሰራል ማን ይሰራል ቅዱስ ባስሌዮስ ስማን ማረን ብሎ ሲናገር የነበረ ታላቁ አባት የወንድሙ የድሜጥሮስ ኃጢአት አለበት ብለው ህዝቡ ሲናገሩ የነበሩት ኃጢአተኛ እንዳልሆነ ንጹህ እንደሆነ በጸሎት ለህዝቡ እንዲገለጥላቸው አደረግ ይሄ የመጀመሪያው የቅዱስ ባስሌዎስ ተአምር ነው ሁለተኛው ቅዱስ ባስሌስ ያደረገው እግዚአብሔር ሰሚ ነው እግዚአብሔር መሃሪ ነው ብሎ የተናገረው ቅዱስ ባስሌስ ያደረገው ሁለተኛው ተአምር ደግሞ እንዲህ ነው አንዲ ሴት ነበረች ይህች ሴት ኃጢአቷን ትጽፍ የነበረች ሴት ናት ምንዋል ትጽፍ የነበረች አሁን ኃጢአትን የሚጽፍ ሰው አለ ምናልባት ከጓደኞቻችን ጋር ያሳለፍንበት ጊዜ ከምንወዳቸው ከምንቀርባቸው ሰዎች ጋር ያሳለፍንበት ጊዜ እሱን ማስታወሻ በዘመነኛው የምንነበረ የሚባለው ው እሱ ላይ ልናስቀምጥ ይሆናል ስለ ኃጢያት ግን የሚጽፍ ሰው አይኖርም እቺ ሴት ኃጢያቷ ትጽፍ ነበር ይላል ምን ትጽፍ ነበር አባቶቻችን ሲነግሩን አንደኛ በቃል ያለ ይረሳል በመጽሐፍ ያለ ስለሆነ በመጽሐፍ ብጽፈው ይጠቅመኛል ብላ ነው ደግነ ጊዜ ሲመጣ መልካም ጊዜ ሲመጣ ለኑዛዜ ይጠቅመኛል ብላ አስቀምጣው ነበር ይላሉ እና ይህቺ ሴት ኃጢአቷን በሙሉ ትጽፍ ነበር ታዲያ ስንክሳር አከለ ምን አከለ ስንክሳር ማለት ምን ማለት ነው ስብስብ ማለት ነው የብዙ ነገር ስብስብ የቅዱሳን ተጋድሎ የአባቶቻችን ታሪካቸው የቅድስና ገድላቸው የተጋድሎ ህይወታቸው በሙሉ የያዘ ማለት ነው ያ ማለት ደግሞ የአንድ ዓመት ነው ስንክሳር የሚባለው የ365 ቀናት እሱን የያዘ ነው ስንክሳር የሚባለው የሴትየዋ ኃጢአትም አንድ የአንድ ዓመት ስንክሳር የሚያክል ነበር ይላል ይህንን በሙሉ ጽፋ አስቀምጣ ነበር ከእለታት በአንድ ቀን ወደ ልቧ ስትመለስ ያንን የጻፈችውን ማንበብ ጀመረች ምን ማድረግ ጀመረች ሰው ወደ ልቡ ሲመለስ አይደል እንደዚህ የሚያደርገው ከልባችን እስካልሆንን ወደ እግዚአብሔር መመለስ ሊያስቸግርን ይችላል ወደ ልባችን ስንመለስ ግን እግዚአብሔር መሐሪ መሆኑን እግዚአብሔር ሰማኤ መሆኑን ሲገባን እግዚአብሔር ማሪነቱ እግዚአብሔር ሰማይ መሆኑ ስንረዳ ወደ እሱ እንመለስና የሰራለውን ኃጢአት አላስተኛ እያለን ሲያስቸግረን መመለሱ ይሻላል ብለን እንደ ተመልሰን ኃጢአታችን የምናስታውስበት ጊዜ አምላካችን እግዚአብሔር ያምጣልን ወደ ልቧ ተመለሰችና ኃጢአቷን ማንበብ ጀመረች ይህንንስ ለቅዱስ ባስሌ ሲጄ ብነግረው ይሻላል አለች ለማን ለማን ኃጢያት ለጓደኛ አይደለም የሚነገረው ኃጢያት ለማን የሚነገረው ለማን የሚነገረው ለካህን ነው የሚነገረው አንዳንዶቻችን ኃጢያት ለጓደኞቻችን የምንናዘዘው እንዴ ይህ ስህተት ነው እንደው አንዳንድ ጊዜ ሰምታችኋቸው ከሆነ ጆሮች ሰጥታችሁ ሰዎች ሲናገሩ ሰምታችሁ ከሆነ አቤት ዛሬ እኮ እንዲህ አደረግኩ ብሎ ኃጢአትን እንደ ጀብድ የሚናገር ትውልዳለሁ ኃጢአት ከሰራን በኋላ መናዘዝ ያለብን ለማን ነው ለካህን ነው ሁር አፍትን ርዕሰከ ለካህን ሂድና ራስህን ለማን አሳይ ለካህን አሳያያችሁ? ጌታን በወንጌል እንዲህ ነው ያስተማረው ይሄ ነው ስለዚህ እቺ ሴት ወደ ቅዱስ ባስሌዮስ ሄደች ቅዱስ ባስሌዮስ ጋር ሄዳ አባቴ ይህንን የምታየው መጽሐፍ ይህንን የምታየው ትልቅ መጽሐፍ የእዳ መጽሐፍ ነው የሃጢያት መጽሐፍ ነው የበደል መጽሐፍ ነው ይደምሰስልሽ ይፋቅልሽ ብለህ እባክህ እዘዝ አለችው እጅግ እምነት ያላ ሴት ናት የተጻፈውን እኔ የሠራሁት ስለሆነ ይጥፋልሽ ብለ ንገረኝ አለችው ታሪያ በዚህ ጊዜ ቅዱስ ባስሊዮስ የተጻፈውን መጽሐፍ እፋለበት በሙሉ ጠፋና አንድ ብቻ ቀረ ስንት ቀረ እቺ ደገኛይቱ ኃጢአቴ ምን ነው ቀረች አለችው ምን ነው ኃጢአቴ አለችው ደገኛይቱ ኃጢአቴ አለችው አያችው ለካ ኃጢአት ደግነት አለው ለኃጢአተኞች ደግ ነው ለእነርሱ መልካም ነገር ነው አባቴ ይቺ ደገኛ ይቶ ኃጢአት የቀረች እኮ ይቺ አለችው በዚህ ሰዓት ቅዱስ ባስሌዎስ ይችን ለእኔ አይቻለኝም ወደ ቅዱስ ኤፍሬም ሂጂ አላት ወደ ማን ከባስሌዎስ ወደ ኤፍሬም ለመሄድ ስድስት ወር ነው የሚፈጀው ስንት ወር የስድስት ወር ጉዞ እንድትሄድ አደረጋት አባቶቻችን ሲነግሩን በዚያውም የንስሐ ጊዜ መስጠቱ ነው ይላሉ ስድስት ወሩ ስትጓዝ መራብ አለ መጠማት አለ መቸገር አለ እንቅፋት አለ ርዛት አለ ብዙ ነገሮች አሉ መንግስተ ሰማያት ያለ መከራ ያለ ስለማትገኝ እሱን ቅመሺ ሲላት ነው ይላሉ ታዲያ ስድስት ወሩን ተጓዘችና ኤፍሬም ጋር ደረሰች ማን ጋር ደረሰች? ቅዱስ ኤፍሬም ጋር ስትደርስ ቅዱስ ኤፍሬም አባቴ ወይ የኔ ኃጢአት ናት እና አጥፋልኝ ብላ ቅዱስ ኤፍሬም ጋር ስትሄድ ይሄ ስለኔ አይቻለኝ አላት ምን አላት ለታላቁ አባት ይሄ ነው እንጂ የሚገባው ለኔ አይገባ አላት ሴትዮዋ ተስፋ ሳትቆርጥ እንዴ እናንተ ሰዎች አንዳችሁ ወደ ባስሊዮስ አንዳችሁ ወደ ኤፍሬም እንዲህ ይያላችሁ የምታመላልሱ ይለምንድን ነው ሳትል ወደ ቅዱስ ባስሊዮስ ተመለሰች ቅዱስ ኤፍሬም ደግሞ እንዲህ አላት አንድ ነገር ተገልጦለታ ባስሊዮስ አንቺ ስትሄጂ በህይወት አታገኚ በምን አታገኚ ግን አስከሬኑ መቃብሩ ላይ ይህንን ወረቀት ጣዩና ኃጢአት ይፋቀልሻል ግን በእምነት አድርግ አላት ሴትየዋ አሁንም ስድስት ወር ተመለሰች ስንት ሆነ አንድ አመት የሰራችሁን ኃጢአት አንድ አመት በመጓዝ ጠፋላት ቅዱስ ባስሌዮስ አስከሬን ላይ ስትደርስ በህይወተ ስጋ አላገኘችውምና ያንን በህይወተ ስጋ ያልነበረ ቅዱስ ባስሌዮስ ኃጢአቷን አስከሬኑ ላይ ስታስቀምጠው በዚያ ኃጢአት ጠፋላት ተሰራየላት ክብር ምስጋና ለአምላካችን ይሁን እግዚአብሔርን አመስግኑት አንድ አመት ሙሉ የተጓዘችውን አንድ አመት ሙሉም የሰራችውን አጥያት በዚህ ጊዜ የጠፋላትና እግዚአብሔርን ስታመሰግን ኖረች አምላካችን እግዚአብሔር ከኃጢአታችን ሁሉ ነፃ ሆነን እሱን እያመሰገንን እንድንኖር በቸርነቱ ይርዳል። እንግዲህ ቅዱስ ባስሪዮስ እነዚህን ተአምራት ያደረገ ታላቅ አባት ነው እነዚህን ሁሉ ያደረገ ታላቅ አባት ቅዱስ ባስሊዮስ ታዲያ ምን ይላል ኢየሱስ ክርስቶስ ወልደ እግዚአብሔር ስምአነ ወመሐረነ የአብ ልጅ ተቀዳሚ ተከታይ የሌለ ወልድ ዋሄድ ኢየሱስ ክርስቶስ ስማን ማረን ይላል ስማን ማረን ማኔ ማረን እግዚአብሔር ሁላችንም በቸርነቱ ይማረን ይሄ ብቻ አይደለም ቅዱስ ባስሌስ ያደረገው በዘመነ አላውያን እግዚአብሔርን የማያምኑ እንደ እግዚአብሔርነቱን አውቀው ያልተረዱ በዘመነ አላውያን ደግሞ ቤተ ክርስቲያን ተዘግታ ትኖር ነበር በዘመነ ኮሮና እንደተዘጋችው ሁሉ በዘመን አላውያን ቤተ ክርስቲያን ተዘግታ ትኖር ነበር በዚህ ሰዓት ቅዱስ ባስሪዮስ ቤተ ክርስቲያን ተከፍታ እንድትኖር የጸለየና ጸልዮ ያስከፈተ ታላቅ አባት ነው በረከቱ ይደርብን ይሄ አባት ቤተ ክርስቲያን እንድትከፈት ያደረገ ማይቶተ ቤተ ክርስቲያን የተባለ ታላቅ አባት ኢየሱስ ክርስቶስ ሆይ ስማን ማረን ይላል ማን ማረን እግዚአብሔር ሁላችንን በቸርነቱ የማረን ይሄ ብቻ አይደለም ቅዱስ ባስሌዮስ ያደረገው በዘመኑ አንድ ፈላስፋ ነበረ ምን ነበር አንድ ፈላስፋ ነበረ ይሄ ፈላስፋ ነገሩ ጠብ የማይል ነው ፍልስፍና ብቻ ሳይሆን አዋቂም ጭምር ነው አዋቂ ማለት ምን ማለት ነው ጠንቋይ ማለት ነው በእኛ አባባል ይሄ ሰውዬ ጠንቋይ ነው እና ነገሩ ጠባይልም እሱ የተናገረው ይሆናል ዛሬ ከተናገረ ይፈጸማል እሱ የተናገረው ሁሉ መልስ ያገኛል ብለው ሰዎች ያምኑታል ሰዎች ስለሚያምኑት ይሄ ፈላስፋ ቅዱስ ባስሪስ በነበረበት ሰዓት ነበርና የነበረው ከእለታት በአንድ ቀን ታሞ ቅዱስ ባስሪስ ሊጠይቀው ይሄዳል ሲሄድ ጊዜ የምሞትበት ቀን መቼ ነው አለው የሚሰማቸው ነው ዛሬ ማታ በሰርክ ትሞታለህ አለው ዛሬ ማታ ትሞታለህ ያልሞት እንደሆነ እሳ አለው አይ ዛሬ ማታ ካልሞትክ በእኔ ሃይማኖት ታምናል አለው ቅዱስ ባስሊስ ፈላስፋው ግን በፍልስፍናው በጥንቁልናው እጅግ የተራቀቀ ተብሎ የተነገረለት ስለሆነ ያችን እምነት ስላመነ ዛሬ ማታ ትሞታለሁ አለው ቅዱስ ባስሌስ ታዲያ ምን አለ ዛሬ ማታ ካል ሞት አለው ዛሬ ማታ ሞቱ የማይመጣ ከሆነ የሞት ስልጣን በእኔ ላይ የማይመጣ ከሆነ ባንተ እምነ አምናለሁ ቅዱስ ባስሌ ጸል ሲጸል ጊዜ ያ የሰውየውን ቃል ሰውየው ይሞታል ያን ጊዜ ይሞታል ተብሎ ታስቦ በጊዜ የተፈርዶበት አይደለም በፍልስፍናው ያመጣው ሀሳብ ነው እለተ ሞታችንን ማን ብቻ ያውቃታል ሰው ልደቱን ያከብራል እለተ ሞቱን ግን አያከብረው ሁነታሰት ብዙዎቻችን ልደታችን እናከብራለን እለተ ሞታችን የሚያከብርልን ወዳጆቻችን ናቸው እኛ በሌለንበት ልደታችን በጋራ ነው የሚከበረው እኛም እያለን ሞታችን የሚከበረው ግን እኛ በሌለንበት ነው ሰውየው ሞቱ እሱ ራሱ ባለበት የሚከበር መስሎት ይህንን ሲናገር ጊዜ ቅዱስ ባስሌስ ፀለይና ያንን የእሱን ቃል ውሸት እንደሆነ አውቀው ቅዱስ ባስሌስ ሲጸልይ ጊዜ ያን ዕለት ሞቱ ሳይፈጸም ቀረ ከዚያ በበነገታ በሦስተኛው ቀኑ ይላል እንዲያውም ታሪኩ በሶስተኛው ቀኑ ቅዱስ ባስሌዮስ ወደ ሰው የሄደና እ አለ ወይስ ሞተ አለው አይ እንደምታየኝ ነው አለው እና ቃል ይታጠፋል ወይስ አይታጠፍም አይታጠፍም አለውና እሱንም ሚስቱንም አሳምኖ አጠምቃቸው ወደ እግዚአብሔር እንዲመለሱ አደረጋቸው ክብር ምስጋና ለአምላካችን ይሆኑ ቅዱስ ባስሌዎስ ይህንን አድርጎ ኢየሱስ ክርስቶስ ወለ እግዚአብሔር ስምአነ ወመሐረነ ስማን ማረን ብሎ የተናገረው ቅዱስ ባስሪዮስ እነዚህን ሁሉ ያደረገ ታላቅ አባት ነው በረከቱ ይደርብን ሌላው ቅዱስ ባስሊዮስ ያደረገውና እግዚአብሔር መሃሪ መሆኑን እግዚአብሔር ሰማይ መሆኑን እዚህ ነገረን ቅዱስ ባስሊዮስ አንድ ንጉስ ነበር ይላል ይህ ንጉስ አንድ ባሪያ ነበረው ደግሞ አንዲት ኮረዳ ልጅ ነበረችው እና ይህ ባሪያ ጠዋትና ማታ እች ልጅ ስትገባ ስትወጣ ያያታል በሚያያት ሰዓት ልቦናው በሐፀ ዝሙት ተነደፈና እሷን ለማጥመድ ለማግኘት ውጣውረድ ውረድ ባበዛ ጊዜ ጎረቤቱ ላይ የነበረ አንድ መሰሪ ጠንቋይ የምነግር ነገር አለኝ ነው የምትነግረኝ እግዚአብሔር የሚባል አምላክ የለም ብለህ ካዳ ነው ማን የሚባል ይህንን ደግሞ በወረቀት ጻፍልኝ በምን ጻፍልኝ አዎ አዳምም ከገነት ሲባረር አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ብሎ ያጻፋቸው በብኖሩካ ነበረ ልክ እንደዚሁ ለዚህ ልጅ ደግሞ ለንጉሱ አገልጋይ ለሆነው ደግሞ ይህ መሰሪ እግዚአብሔር የሚባል የለም አላውቅም ብለህ ጻፍና ይህንን የምታደርገው ደግሞ ፊትህን ወደ ምዕራብ አድርገህ ነው ወዴት አድርገ ወደ ምዕራብ አድርገህ ነው ያውም በመቃብር አረሚ ተቀምጠህ ነው በምን ላይ በማያምን መቃብር ላይ ቁጭ ብለ እዚያ ላይ ቁጭ ብለ ተቀምጠ እግዚአብሔር የለም ብለ ጻፍ ስመ ክህደትህን ጽፈ ስጠኝ አለው ይላል ይህንን አድርጎ የእግዚአብሔር ስም ክዶ በወረቀት ላይ ጽፎ አስቀምጦ ወደ ፊቱ ወደ ምዕራብ አድርጎ ምዕራብ የሲኦል ምሳሌ ነው የምን ምሳሌ የምን ምሳሌ ነው ምስራቅ የወንጌል ምሳሌ የመንግስተ ሰማያት ምሳሌ ምዕራብ ደግሞ የሲኦል ምሳሌ ነው ወንጌል ወዴት ነው የሚነበበው ወዴት ነው የሚነበበው ከዚህ በኋላ ይህንን ወንጌል ከሰማች በኋላ የምትገቡት ምስራቅ ነው መንግስተ ሰማያት ነው ማለት ነው እኮ እና ወደ ፊቱን አዝሮ ጽፎ ስመ ይሰጠዋል ያን ጊዜ ፊቱ ጥቁር የሆነ አንድ ሰው መሰል ሰው ያለሆነ ግን ሰው የመሰለ አንድ ጋኔን ተገለጠለትና ከዚህ በኋላ የንጉሥ ልጅ በአንተ እጅ ላይ ትገባለች ብሎ ይነግረዋል ከእኔ ጋር ናቸው ሲነግረው ጊዜ እሺ ብሎ ይመለሳል በሚመለስበት ሰዓት ያቺ የንጉሥ ልጅ እሱን በማየት እጅግ ከቤቱ ከነበራት የልቅ ፍቅሯ እየጨመረ ሄዶ በግልጽ ላባቷ ይህንን ልጅ ካልዳርክልኝ ይህንን ልጅ ካላገባው ታንቄ ሞት ንጉሱ ልጁ እንዳትሞትበት ስላሰበ እሺ ወደ ማለት ደረጃ ደረሰ በመጀመሪያ ባሪያ ነው አገልጋይ ነው ተራሰው ነው ለንጉስ ልጅ የሚገባ አይደለም ብሎ ስላሰበ አይሆንም አለ ምን አለ እኛም እኮ እንደዚህ ነው የምናስበው እንዴ ዳህ አደለ እንዴ እሱ እንዴት የኔ ልጅ ሊያገባ ይችላል አይደለም ለግቢ አብሮ ለመዋል ለጓደኝነት የማይመጥን ሰው ነው እምንልበት ጊዜ አለ ንጉሱም እንዴ ነበረ ያለው ታዲያ በዚህ ጊዜ ልጅቷ እንዲህ ያለች? ይህንን ልጅ ካላገባው ታንቅ ይሞታላለች ንጉሱ ልጄ ታንቀሽ ከምትሞትብኝ አግቢው አለና ያንን በአደባባይ እንዲሆን ተደረገ አጋቧቸው በሚጋቡበት ሰዓት ንጉሱ የልጁን ፈቃድ ለመፈጸም ያደረገው ተጋቡ ወደ ቤተ እግዚአብሔር እንሂድ ባሉኝ ጊዜ ምን አለኝ ደሳለኝ ልባ ዳዊት እንደዚህ ነው ያለው የሚሰማ እግዚአብሔር ነው የሚምር እግዚአብሔር ነው ቅዱስ አባት ባስሬዮስም ሲናገር ሰምቻለሁ ኢየሱስ ክርስቶስ ወልደ እግዚአብሔር ተቀዳሚ ተከታይ የሌለ ቀድመ ዓለም ያለ እናት ከአባት ብቻ የተወለድክ በሰማይ እናት የሌለ ሰማያዊ አባት ብቻ ያለ ድህረ ዓለም ከቅድስት ድንግል ማርያም ዘን በለ ዘራቢሲ ያለ ወንድ ዘር ድንግልና ታፈርስ በምድር አባስ ሳይኖር እናት ብቻ ያለ የተወለድክ ተቀዳሚ ተከታይ የሌለ ወልድ አብ ወልድ ማርያም ድንግል ወልድ ዋህድ ኢየሱስ ክርስቶስ ስማን ማረን ሰሚ መሐሪ አንተነ ብሎ ሲያስተምር ባስሬው ሲናገር ሰምቻለሁና ወደ ቤተ ክርስቲያን እንሄድ አለችው በዚህ ጊዜ አይሆንም አላት ምን አላት ምን አላት ዛሬም እኮ በትዳራችን ውስጥ ኒስት ወደ ቤተ ክርስቲያን እንሄድ በምትልበት ጊዜ ከዛሬ ጀምሮ ቤተ ክርስቲያን መሄድ ጊዜያችንን ሳንጨርስ የወጣትነት ዘመናችን እንዴት ሆነ ይሆናል አይ ከፈለግሽ አንቺ ደርሰሽ ነይ እኔ አልሄድም የሚል ባል አለ እውነት አሰት እኒህ ስትለው ጊዜ አይሆንም ማለት በሁለተኛው በሌላ ጊዜ እሺ ስጋውና ደሙ እንቀበል የክርስቶስ ስጋና ደም ያልተቀበለ ያልበላ ያልጠልጣ ህይወት የለው ስለዚህ ስጋውና ደሙ እንቀበል አለችው አይ አይሆንም አላት ምን አላት ምን አላት አይሆንም እንዴት ይሆናል አላት አንዳንድ እናቶቻችን የክርስቶስ ስጋና ደም ተቀበሉ ስንላቸው አይ ስጋና ደም ከተቀበልኩኝ እድሜ ያጥራል የሚሏል እንዳሁም ጎረቤቴ ልክ የክርስቶስ ስጋና ደም በተቀበለች በአርባ ቀኗ በሰላሳ ቀኗ ነው የሞተችው ስለዚህ እድሜ ያጥራል ይላሉ የክርስቶስ ጋር ደም እድሜ የሚያሳጥር አይደለም ጸጋ ህይወት የሚጨምር ነው ስላልገባን ነው እነዚያ እኮ ተመርጠው ነው እኮ እነዚህ አይሆንም አለ በወንጌል እኮ ዘበላ ስጋዬ ወሰቴ ደሜ ቦ ህይወት ዘላለም ኔ የሚለው ትርጉሙ ስለምታውቁት ነው ስለዚህ ለምን መቀበል አለብን አለችው አይ እንግዲያውስ ነገሩን እውነታውን ልንገርሽ አላት ምንድን ነው አለችው እኔ የአባትሽ አገልጋይ የአባትሽ ባሪያ እንደነበርኩኝ ታውቂያለሽ ይሁን እንጂ በጋብቻ አብረን እንኖራለን ይሄ ይሆናል ብዬ ስብ አላውቅም የሆነ ሆነ ግን አብረን ለዘመናት ኖረናል ይሄ የሆነው በፈቃድ እግዚአብሔር አይደለም አላት እንዴ ታሪያ በምንድን ነው አለችው እኔ ጠንቋይ ጋር ሂጄ በጥንቁልና ስራ ነው አንቺ እንዳገባ ያደረኩት በምን መልኩ አለችው እግዚአብሔርን ኪጄ ህይወት የሌለው በማስመሰል ሳት ወጅኝ እንድትወጅኝ አድርጌ ያደረግኩት ነው አላት ይህንን በሰማችበት ጊዜ እጅግ ተናደደችና ከንዴቷ ተመልሳ ወደ ቅዱስ ባስሌዮስ ይሄደች ይችላል ወደ ማን ሄደች ወደ ማን ኢየሱስ ክርስቶስ ወለ እግዚአብሔር ስማነ ወማሃረነ ማን የተናገረው ቅዱስ ባስሌዮስ ማህተቶ ቤተ ክርስቲያን ታላቁ አባት የቂሳርያው ኤጲስቆጶስ ወደሱ እሱ ሄደችና አባቴ ሆይ አለችው ከአሁን በፊት ዓላውያን ነገስታትን ያዘጓት ቤተ ክርስቲያን በእውነት አንተ በጸሎት እንድትከፈት አድርግሃት አላውቃለሁ ኃጢአተኛው ሴት ኃጢአቷን እንዲፋቅላት አድርገሃ አውቃለሁ ሌላ ደግሞ የወንድምህን የጴጥሮስን ንጽህና ሰዎች በኃጢአት ሲያሙት ንጹህ መሆኑን ለህዝቡ እንዲገለጥ አድርገሃል ጸልያሃል አውቃለሁ እግዚአብሔር ይሰማሃል ማን ይሰማሃል እግዚአብሔር ይሰማሃል እና ዛሬም በቤቴ ያለ ጉልንገረህና እባክህ አድነኝ አለችው ምንድን ነው ልጅ አላት ቅዱስ ባስሊዮስ ኃጢአት ለካህን የሚነገረው ብያቸዋለሁ ለማን የሚነገረው በእኛ ዘመን ቢሆን ግን እች ሴት በዚህ ዘመን ብትኖር ወይም እኛ ብንሆን እስከ ዛሬ ድረስ እኮ በእውነት በፍቅር አልነበረም መስተፋቅ ራሰርቶብኝ ነው እንደወደው ያደረገኝ እንጂ የእውነት ፍቅር አልነበረም ብለን በተናገርን ነበር እች ሴት ግን ወደ እግዚአብሔር እንዲጸልይላት ከእግዚአብሔር ጋር እንዲያገናኛት እሱም ወደ እግዚአብሔር እንዲመለስ ነበር ያደረገችውና ቅዱስ ባስዴስ ጋር ሄዳ ነገረችው ምንድን ነው አላት ቅዱስ ባስዴስ እግዚአብሔርን ክዷል ማንን ክዷል እግዚአብሔርን ክዷል ቤተ ክርስቲያን እንሄድ ስለው አይ ቤተ ክርስቲያን አልሳለምም ሰላም ያልላትም ብሎኛል ስጋውና ደሞ ተቀበል ስለው ደግሞ አሁንም አይሆንም ብሎኛል ስለዚህ ምን ይሻላል ብላ ቅዱስ ባስዴትን ስታማክረው ሰውየውን ጠራና እንዲህ አድርገሃሉ አለው አዎ የት አለ ያ ደብዳቤው የጻፍከው ስመ ክህደት የት አለው እሱማ ሰይጣን ወስዶታል ማን ወስዶታል ወስዶታል ወስዶብኛል የለም ያደረገው ብቻ እሷ እንድትወደኝ አድርግልኝ አልኩት ያንን አደረገልኝ እኔ ደግሞ እግዚአብሔርን ካድኩለት አለ ምን አለ አልኳችሁ እግዚአብሔር ከዚህ ይሰውረን? እግዚአብሔር የለም አልኳለ ሰነፍ እንዲህ ነው ይብል አብድ በልቡ አልዎ እግዚአብሔር ሰነፍ በልቡ እግዚአብሔር የለም ይላል ማን የለም ይላል ሰራይ መጋቢ የሚያናግር የሚያውል የሚያሳድር እንድንበላ እንድንጠጣ እንድንነሳ እንድንተኛ የሚያደርገው ማን ነው ማን ነው አያችሁ እንዲህ እያደረገ የለም ይላል ይሄ ስንፍና ነው ይሄ እብደት ነው የለም አለ ሰውየው እኔ እግዚአብሔርን ካልኩለት እሱ ደግሞ መስተፋቅር ሰርቶ ሰጠኛል ቅዱስ ባስሊዮስ መጸለይ ጀመረ ረዘም ያለ ነው ታሪኩ ብቻ አርባ ቀን ሙሉ በአንድ ቤት ዘግቶ እንዲጸል ያደረገው ከአርባ ቀን በኋላ አራት መቶ ጊዜው መሐረነ ክርስቶስ ካህናት ሰብስቦ እንዲያደርሱለት አደረገ በዚህ ጊዜ ውስጡ ላይ የነበረው እርኩስ መንፈስ በካህናቱ ጸሎት በቅዱስ ባስሊዮስ የመሪ የጸሎት መሪነት እግዚአብሔር የለም ብሎ ሲያስክደው የነበረ ክፉ መንፈስ ከሰውዬ ወጣለት ክብር ምስጋና ለአምላካችን ኢየሱስ ክርስቶስ ወልደ እግዚአብሔር ስምአነ ወመሐረነ የአብየ ልጅ ኢየሱስ ክርስቶስ ስማን ማረን ቅዱስ ባስሌዎስ የጸለየው ይህንን ልጅ እንዲፈወስ እንዲድን ነበረ ከክፉ መንፈስ እንዲወጣ ነበረ እግዚአብሔር የለም ብሎ ያስካደው መንፈስ እንዲወገድለት እንዲጠፋለት ነበረ ታሪያ በዚህ ጊዜ እግዚአብሔር ቅዱስ ባስሌቱን ሰማና ሰውየው እግዚአብሔር እንዳለ እግዚአብሔር አምላክ እንደሆነ እግዚአብሔር መሐሪ እንደሆነ እግዚአብሔር ይቅርባይ እንደሆነ አመነ እግዚአብሔርም ረዳው ክብር ምስጋና አምላካችን ይሆን አዎ የሚረዳ እግዚአብሔር ነው ማን የሚረዳን ማን የሚረዳን ታላቁ ሊቅ ኢትዮጵያዊ ሊቅዱስ ያሬድ ከብሉ ኪዳን ወስዶ ይረዳአነ አምላክነ ወመድሃኒነ አምላክነሰ አምላክ ነው ይላል የድህነት አምላክ መድሃኒት የሆነ አምላካችን ይረዳናል ይላል ምን ያደርገናል የሚረዳን እግዚአብሔር ነውና በቸርነቱ ይርዳን ስለዚህ ቅዱስ ባስሌዎስ ኢየሱስ ክርስቶስ ወልደ እግዚአብሔር ስማነ አምላክነ ወመድሃኒነ ኢየሱስ ክርስቶስ ወልደ እግዚአብሔር የእግዚአብሔር ልጅ ማረን ይቅርበለን ይላል እሱ ይማረን እንዲምረን ምን እናትርግ ከራሱ ከዛው ከቅዳሴ ላ የንነሳና እግዚአብሔር እንዲምረን በበጎ እንቁም በምን እንቁም ቤታችሁ ላይ ስትገቡ ቅዳሴ ሆነ አንብቡት ስልክ ላይ አለ እንደው መጽሐፍ ባይኖራችሁም ስልካችሁ ላይ አይጠፋም በበጎ ቁሙ ይላል በምን ቁሙ በምን ቁሙ በጎነት የመንፈስ ፍሬ ነው በመንፈሳዊ ፍሬ ተገኙ ማለት ነው መንፈሳዊ ፍሬ ይኑርባችሁ ማለት ነው እግዚአብሔር የሚሰማን መንፈሳዊ ፍሬ ሲኖረን ነው ምን አይነት ፍሬ ምን አይነት ፍሬ ጌላትያ ላይ ስናነድ በጎነት አንዱ የመንፈስ ፍሬ ነው ስለዚህ በበጎ ስንቆም እግዚአብሔር ይሰማናል ማን ይሰማናል ማን ይሰማናል ሁለተኛው ደግሞ በመትጋት ቁሙ ይላል በምን ቁሙ በምን ቁሙ አለ በመትጋት ቁሙ ክርስቲያናዊ ጥረት የመንፈሳዊ ተጋድሎ እጅግ ትጋት የተሞላበት ይኑራችሁ ሉቃስ ወንጌል ምዕራፍ 21 36 ላይ አንብቡ እንዴት መጸለይ እንዳለብን እንዴት መትጋት እንዳለብን አምላካችን እግዚአብሔር ያስተማረናለ ክርስቲያን ክርስቲያን ብቻ መሆን ሳይሆን የሚጠበቅብን ትጋትም ጭምር ነው በምን ስለዚህ እግዚአብሔር እንዲሰማን በትጋት እንቁም ሦስተኛው በፍርሃት ቁሙ ነው የሚለው በምን ቁሙ? በምን ቁሙ በፍርሃት ቁሙ የጥበብ መጀመሪያ አያችሁ በፍርሃት እግዚአብሔር የሚገኝበት እግዚአብሔር የሚመለክበት ጥበብ ይዛችሁ ኑሩ ማለት ነው አራተኛው በትህትና ቀረቡ ወበትህትና ቀረቡ በፍርሀት ቁሙ ወበትህትና ቅረቡ ኔ የሚለው በምን ቁሟልን? በትህትና ቅረቡ ራሳችሁን አዋርዳችሁ ቅረቡ ራሳችሁን ለእግዚአብሔር እኔ ባሪያ ነኝ ተገዥ ነኝ ምንም የማረባ ሰው ነኝ ብላችሁ ቅረቡ ያን ጊዜ እግዚአብሔር ይሰማችኋል ማን ይሰማቸዋል እግዚአብሔር ይሰማቸዋል እግዚአብሔር ይምራቸዋል እግዚአብሔር ለትህታኑ ቅርብ ነው እግዚአብሔር ትህትና ላላቸው አብሯቸው ነው የሚኖረው በትህትና ቀረቡ የመጨረሻው ውስተ ጽባህ ነጽሩ ምን አለ መጨረሻ ወደ ምስራቅ ተመልከቱ ሰማያዊቷ ኢየሩሳሌምን እዩ መንግሥተ ሰማያትን ተመልከቱ ህገ ወንጌልን ተስፋ አድርጉ ህገ ወንጌል ተስፋ አድርገን እንድንኖር በበጎነት እንድንቆም በትጋት እንድንቆም በመፍራት እንድንቆም በትህትና እንድንቀርብ አምላካችን እግዚአብሔር ይርዳን ሁሉ የሁሉ ቤዛ ቤዛ ሁሉ የሁሉ ቤዛ ወገኖቹን በደሙ ገዛ አማኑኤል ና በዛ ቤዛ ኩሉ የሁሉ ቤዛ ቤዛ ኩሉ የሁሉ ቤዛ ወገኖቹን በደሙ ገዛ አማኑኤል ና በዛ ቤዛ ኩሉ ቤዛ ኩሉ የሁሉ ቤዛ ቤዛ ኩሉ የሁሉ ቤዛ ወገኖቹን በደሙ ገዛ አማኑዌል ሕዝቡን አበዛ ቀራንዮ በዛ ተራራ አፈቀረ ደም አሁን ገባን የፍቅር ትርጉም ሲሞትልን መድኔ አለም ቤዛ ሎ የሁሉ ቤዛ ቤዛ ኮሎ የሁሉ ቤዛ ወገኖቹን በደሞ ገዛ አማኑዬን ሕዝቡን አበዛ ዋጋ ከፍሎ ነፍሱን መንዝሮ እኛን ፈቶ ጠላትን አስሮ ካሳ ሆኖ ስለኛ እዳ አልተወንም በምድረ በዳ ቤዛ ኩሉ የሁሉ ቤዛ ቤዛ ኩሉ የሁሉ ቤዛ ወገኖቹን በደሞ ገዛ አማኑኤል ህዝቡን አበዛ ይህን ፍቅር እንዳትረሱ ቀኑን ሙሉ ስሙን ቀድሱ ኪዳኑ ነውም የሚያኖራችው ዝም እንዳይል አንደ በታችው ዛ ኩሉ የሁሉ ቤዛ ቤዛ ኩሎ የሁሉ ቤዛ ወገኖቹን በደሞ ገዛ አማኑኤል ህዝቡናበዛ ቤዛ ኩሉ ቤዛ ኩሎ የሁሉ ቤዛ ቤዛ ኩሎ የሁሉ ቤዛ ወገኖቹን በደሙ ገዛ አማኑኤል ህዝቡን አበዛ ከራንዮ በዚያ ተራራ አፈቀረን ደምእያዘራ አሁን ገባን የፍቅር ትርጉ ሲሞትልን መድኔ አለ ቤዛ ኩሉ የሁሉ ቤዛ ቤዛ ኩሉ የሁሉ ቤዛ ወገኖቹን በደሞ ገዛ አማኑኤ ህዝቡና በዛ ዋጋ ከፍሎ ነፍሱን መንዝሮ እኛን ፍቶ ጠላትን አስሮ ካሳ ሆኖ ስለኛ እዳ አልተወንም በምድረ በዳ ቤዛ ኩሎ የሁሉ ቤዛ ቤዛ ኩሎ የሁሉ ቤዛ ወገኖቹን በደሞ ገዛ አማኑኤል ህዝቡና በዛ ቤዛ ኩሉ የሁሉ ዛ ቤዛ ኩሎ የሁሉ ቤዛ ወገኖቹን በደሞ ገዛ አማኑኤል ህዝቦና በዛ